ሰላም ተመልካቾቼ እንዴት ናችሁ? ሰላም ነው። ዛሬ ደግሞ ያዝነው ላራቬል የፒኤችፒ ፍሬምወርክ የሆነውን ዛሬ ላራቬል እናያለን ማለት ነው። አጫጫኑን እንዴት ሎካሊ እንዴት እንደምንጭን እናያለን። አጭር ኮርስ ነች፣ ተከታተሉ። በመጀመሪያ የሚያስፈልጉን ያው ላራቬል ለመጫን የሚያስፈልጉን ነገሮች አሉ። ፒኤችፒ ኮምፖዘር ያስፈልገናል። እሱን ለመጫን ደግሞ ከሚያስፈልግን ነገር ውስጥ አንድ ብራውዘር አለ። ብራውዘራችን ውስጥ ሄደን አይ ቲንክ ኮምፖዘር ብለን እንጽፋለን። እንደምታዩት እች ጋር ኮምፖዘር አለች። እሷን ዳውንሎድ ኦልሬዲ እኔ ስላለኝ እኔ ማውረድ ላይ ይጠበቅብኝ ይችላል። ኮምፖዘር ውስጥ ገብታችሁ እዚህ ጋር እንደምታዩት ዳውንሎድ የሚል አለ። ከዛ እዚች ጋር ዳውንሎድ ቱ ራን ኮምፖዘር ስታፕ የሚል አለ። እሱን አውርዳችሁ ኢንስታል ማድረግ ነው ማለት ነው። ኦኬ ይሄን ካየን ዶክመንቴሽናቸው ውስጥ እንሄዳለን። ላራቬል ማለት ነው። ላራቬል ዶት ኮም ነው። ሶ ዶክመንቴሽን ውስጥ እንሄዳለን። አጫጫኑ እንደምታዩት ኮምፖዘር ክሬት ፕሮጀክት ላራቬል ይላል ማለት ነው። እዚች ጋር ስለዚህ ለመጫን የሚያስፈልገን ኦልሬዲ ቪዥዋል ስቱዲዮ አለኝ እኔ። እናንተም ቪዥዋል ስቱዲዮ ማውረድ አለባችሁ ማለት ነው። ኦኬ አዲስ ፎልደር እንከፍትና ከዛ በፊት ግን ያው ፒኤችፒ ተጠቃሚዎች ናችሁ ብዬ አስባለሁ። ይህን ለማየት የመጣችሁ ሰዎች ላራቬል ፍሬምወርክን ለመጠቀም የመጣችሁ አይ ቲንክ በደንብ ፒኤችፒን ታውቁታላችሁ ብዬ አስባለሁ። ስለዚህ ስለ ዛምፕም ታውቃላችሁ ብዬ አስባለሁ። ዛምፕንም ማውረድ ይኖርባችኋል፣ ሎካል ሰርቨር ማለት ነው። እንደ ሰርቨር የሚጮትልን ነው፣ ላይክ እንደ ሪሉ ሰርቨር ሆኖ ይሄ ደግሞ ሎካሊ እንደሚልልን ነው። ስለዚህ ዛምፕንም ማውረድ ይኖርባችኋል ማለት ነው። ኦኬ እሱን ከጫናችሁ በኋላ ዛምፕን ከጫናችሁ በኋላ ቪዥዋል ስቱዲዮ ያስፈልጋችኋል ማለት ነው። እኔ ኦልሬዲ ስላለኝ አዲስ ፎልደር ከፍታለሁ። ይሄ የኔ በፊት ነው። እዚች ጋር ቱቶሪያል ዋን እንለዋለን። ሰሌክት እናደርግ ኦኬ እዚች ጋር እንደምታዩት የራሱ ተርሚናል አለው ማለት ነው። እዚህ ላይ ሄደሩ ላይ እንደምታዩት ኒው ተርሚናል የሚል አለው። ይከፍትልናል። ኦልሬዲ ግሎባሊ መጫን ትችላላችሁ። ኦልሬዲ ይህን በዚህ መጫን እንችላለን። ኮፒ ፔስት እናደርግና እዚች ጋር እናደርጋለን ማለት ነው። የአፕሊኬሽን ኔም ብቻ ነው የሚቀይረው። ቱቶሪያል ቲዩት ዋን ልበለው። ኦልሬዲ አሁን እየወረደ ነው ማለት ነው። እንደምታዩት ከፍቶልኛል አዲስ ፎልደር ማለት ነው። እየወረደ ነው። ኦኬ እየጫነ ነው ማለት ነው። ስለዚህ ስለ ላራቬል እናያለን ማለት ነው። በጣም የሚገርም ዌብ ፍሬምወርክ ነው። ከፒኤችፒ ከጎርጂን ሰብፎኒ የሚባሉ ፍሬምወርኮች አሉ። በጣም ታዋቂ ነው ላራቬል። በጣም ቱሎች አሉት፣ የሚገራርሙ ቱሎች አሉት። ብራዚል ይሄ በጣም የሚገርም ነው። እስካሁን ሶሻሊቲ ላይቭዌር የሚባል የጃቫስክሪፕት ላይክ እንደ ጄኩሪ አይነት ምርጥ የሆኑ ፓኬጆች አሉት ማለት ነው። ለፔመንት የሚሆን ሰብስክሪፕሽን የሚሆን ብዙ አላቸው። በጣም የሚገርም ፊውቸር ነው ያለው። ይህ ላራቬል በጣም የምወደው ፍሬምወርክ ነው። ስለዚህ እናንተም በጣም ትወዱታላችሁ ብዬ አስባለሁ። ያው እንግዲህ ከተንተባተብኩባችሁ የጀማሪ ነገር ሆኖብኝ ነው፣ በጣም ይቅርታ። ስለዚህ ኮምፖዘራችን እየወረደ እንደሆነ እናያለን። ኦልሬዲ ጭኖታል ማለት ነው። ትንሽ
አውቶሎድ እያደረገልኝ ነው ማለት ነው። የጨረሰ ነው ኦልሬዲ። ስለዚህ እንዳለ ፎልደሮቹን እናያለን ማለት ነው። እዚች ጋር እንደምታዩት አፕ የሚል ፎልደር አለ፣ ቡትስትራፕ የሚል ፎልደር አለ፣ ኮንፊግሬሽኖች አሉ፣ ዳታቤዞች አሉ። ስለዚህ እናየዋለን ማለት ነው። ክሬት አድርጉልናል። ሲዲ ቲዩት ዋን ያለው እንገባለን። ከዛ ፒኤችፒ አርሰል ሶልቭ ነው የምንለው። ከዛ እዚች ጋር እንደምታዩት ኦሬል ሰጥቶኛል። እሱን ኮፒ ፔስት አድርጌ እዚች ጋር ያለው ማለት ነው። ሶሪ ሎካል ውስጥ እንለዋለን ማለት ነው። እዚች ጋር ሎድ እያደረገች ነው። እንደምታዩት ጭኖልኛል ማለት ነው። ላራቬል ይህን ይመስላል ፍሮንት ፔጁ ማለት ነው። ላራቬል ቨርሽኑ 10.35 ነው። በጣም አሪፍ እንትን ነው። እሱን ለመቀየር ይሄን ዳሽቦርዳችንን ባይ ዲፎልት የተደረገውን ለመቀየር ራውተር ውስጥ እንሄዳለን። ዌብ ውስጥ እንገባና እንደምታዩት ዌልካም ሚል ብሌንድ ፋይል አለ ማለት ነው። በብሌንድ ነው ኦልሬዲ ላራቬል የምንጠቀመው የራሱ የሆነ የብሌድ ስትራክቸር የሆነው እንትን አለው ማለት ነው። ዌብ ዲቨሎፕ ማድረግ ያለው ይህንን ኦልሬዲ እንቀይረዋለን። ኤችቲኤምኤል ሄደር አለ። ስለ ኤችቲኤምኤል ደግሞ በአዲስ ቪዲዮ ለጀማሪዎች የሚሆን አዘጋጃለሁ በዚህ ሰሞን። ፓራግራፍ እናዘጋጃለን። ሄሎ ወርልድ ማለት ነው። ሰው እንደተቀየረ እና እንዳልተቀየረ ነው ማለት ነው። ታይትላችን ሄሎ እንበለውና እናያለን ማለት ነው። ሪፍሬሽ እናደርጋለን። እንደምታዩት አዲስ የሆነ የራሳችንን ዲዛይን መስራት እንችላለን ማለት ነው። እዚች ጋር ስታይል መጠቀም እንችላለን። ስክሪፕቶችን መጠቀም ጃቫ ስክሪፕቶችን መጠቀም እንችላለን። እንደምታዩት ነው። ስታይል እዚህ እንሰራና ታይፕ ሲኤስኤስ ኤንድ ቴክስት ነው። ቦዲ ባክግራውንድ እንቀይር ላሳያችሁ። አይ ቲንክ ግሬ ቢሆን ኦልሬዲ ግሪን ነው እናየዋለን ማለት ነው። አሁን ግሪን ይሆናል ባክግራውንዳችን ማለት ነው። እዚች ጋር የሆነ ስህተት የሆነ ነገር አለ ማለት ነው። ባክግራውንድ ታይፕ ኢንተርኔት ላይ እናያለን ስታይል እንዴት አይ ቲንክ መቀየር ነበረበት። ተሳስቼ ነው። እዚች ጋር ታይፓችሁ ስታስገቡ ሲኤስኤስ እና ቴክስት ማድረግ የለባችሁ። ቴክስት ከለሪን ደግሞ ቀይረዋለሁ ያው ስለማይመሳሰል ቴክስት ዋይት ነው። ቴክስት ዋይት እንልና
ፎንት ከለር እንለዋለን ኦር ደግሞ ከለር ኦኬ ሶሪ ስህተት ነው። ሰው እንደምታዩት ይቀየራል ማለት ነው። ዛሬ ያየነው የላራቬል አጫጫንን ነው። ነገ ደግሞ በነገ ቪዲዮአችን የምናየው እንዴት አድርገን ሌላ ሌላ ነገሮችን ጨምረንበት ላይክ ሎጊን፣ ሬጂስተር ኤንድ ያው ዳሽቦርድ መስራት፣ ዩዘር ኢንተርፌሱን መስራት ምናምን እናያለን እና በዛው ፓኬጆችንም እናያለን። ለዛሬ ያው ለመጀመሪያ ያህል እንዲሆን ያው የላራቬል አጫጫን የሚያሳዩችሁ። በነገ ደግሞ በአሪፍ ቪዲዮ ጠብቃችኋለሁ። ሰላም አምሹልኝ። አመሰግናለሁ ስለተከታተላችሁኝ። ቻው